ይህን ቪዲዮ ካያችሁ በኋላ አልቅሳችሁ ወይም ከንፈር መጣችሁ እንድታልፉት አልፈልግም ወደ ህይወታችሁ አምጥታችሁ እንድተገብሩት እንጂ ታሪኩ እንዲህ ነው አንድ አዛውንት አባት ስልካቸውን ለማሰራት ወደ ባለሙያ ዘንድ ይሄዳሉ እዛም እንደደረሱ ለባለሙያው እንዲህ አሉት የኔ ልጅ ስልክ የተበላይ ስቷል ሲደወልልኝ ምንም አያሳየኝም እባክ አስተካክልልኝ ብለው ስልካቸውን ሰጡት ባለሙያውም ስልኩን በሚገባ ካየው በኋላ የኔ አባት መልካም ዜና አሉት ስልኮት አልተበላሸም ይሠራል አላቸው ይህን ጊዜ አዛውንቱ በመደሰት ፋንታ ማልቀስ ጀመሩ ባለሙያው ደነገጠና ምን ነው ምን ለምን ያለቅሳሉ አላቸው እኚህ ምስኪን አዛውንትም በሚያሳዝን ድምፀት እንዲህ አሉ ስልክ የሚሰራ ከሆነ ታዲያ ልጆቼ ለምንድን የማይደውሉልኝ ብለው ጠየቁት ባለሙያውም ይህን ጊዜ የእሱም ወላጆች እንደዚህ የተጨነቁ እንደሆነ ገባውና በጸጸት አንገቱን አቀረቀረ ይህን ጥያቄ ወደ እናንተ ላምጠው እናንተስ ለወላጆቻችሁ ጊዜ ትሰጣላችሁ ስልክ ትደውላላችሁ እባካችሁ ሳይረፍድባችሁ በፊት አሁኑን ደውሉላችሁ አደራ አንድ ወጣት አንዲትን ቆንጂ ልጅ ወድና ፍቅሩን ለመግለጽ ሲፈራ ሲቸር ቆይቶ በጓደኞቹ ግፊት ሄዶ እንደሚወዳት ይነግራታል። ልጅቷም እንኳን የፍቅር ጥያቄ ልቀበል ይቅርና በአለም ላይ እንዳንተ የምጠላው ሰው የለኝም አለችው ልጁም በፈገግታ ተሞልቶ ወደ ጓደኞቹ ይመለሳል ጓደኞቹም ፈገግታውን ሲያዩ ልጅቷ የፍቅር ጥያቄው እንደተቀበለችው እርግጠኛ ሆኖ ተቀበሉት አንደኛው ጓደኛውም እሺ አለች በጣም ደስ ይላል አለው ወጣቱም አረ እንደውም በአለም ላይ እንደኔ የምጠላው ሰው እንደሌለን የነገረችኝ አለው ጓደኞቹ ግራ ተጋቡ ታዲያ እንዴት አላዘንክም እንዴት አልተከፋህም አሉት እሱም ረጋ ብሎ እንዲህ ሲል መለሰላቸው ለምን እከፋለሁ ለምን እኔ እኔኮ ያጣሁት ባለም ላይ ከምንም በላይ የምጠላኝ ልጅ ነው እሷ ግን ያጣችው በዓለም ላይ ከምንም በላይ የሚወዳትን ሰው ነው ስለዚህ ማዘንም መከፋትም ካለባት እሷ ትከፋ እሷ አላቸው የማይወዳችሁን ሰው ስላጣችሁ ለምን ታዝናላችሁ ወዳጆቼ ንቁ እንጂ